ጤና ይስጥልኝ ተመልካቾቼ፣ ዛሬ በድስቴ በሰለ ምርጥ የቡና ዜብራ ኬክ ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችሁን ቆዩ። ኬኩን ለመስራት የሚያስፈልገን 2 ኩባያ ዱቄት፣ ግማሽ ኩባያ ስኳር፣ ግማሽ ኩባያ ወተት፣ 1/3 ኩባያ ዘይት፣ 4 እንቁላል፣ 4 የሻይ ማንኪያ የሚበጠበጠው ቡና፣ 1 የሾርባ ማንኪያ ቤኪንግ ፓውደር እና 1 የሻይ ማንኪያ ቫኒላ ናቸው። በማቀላቀልበት እቃ ውስጥ 4ቱን እንቁላል እየሰበርኩ አስገባና የእንቁላሉን ፋቱን አወጣዋለሁ። እንቁላሉ ላይ ግማሽ ኩባያውን ስኳር፣ 1/3 ኩባያ ዘይት፣ 1 የሻይ ማንኪያ ቫኒላና ግማሽ ኩባያውን ወተት አስገባና አዋህዳቸዋለሁ። በሌላ እቃ 2 ኩባያውን ዱቄትና 1 የሾርባ ማንኪያውን ቤኪንግ ፓውደሩን እነፍቻ አዘጋጃቸዋለሁ። ዱቄቱን ወደ እንቁላሉ ውህድ አስገባና አብሬ አቀላቅላቸዋለሁ ወይም አወካቸዋለሁ። ዱቄቱ እንዳይበተንብኝ መጀመሪያ በዚህ መልኩ ያቀላቀልኩ ዱቄቱ ከተዋደልኝ በኋላ ማሽኑን አስነስቼ አቦካለሁ። የቡናውን ውህድ አዘጋጃለሁ። በማቀላቀልበት እቃ ላይ 2 የሾርባ ማንኪያ የሞቀ ወተት አደርጋለሁ። 4 የሻይ ማንኪያ ከቡናው አደርግና አቀላቅላቸዋለሁ። ቡናውን ስንበጠብጥ በጣም ትኩስ በሆነ ወተት ወይም ውሃ አበጥብጠን ማዘጋጀት እንችላለን። ለቡናው ማዋሃጃ ሊጥ ቀንሳለሁ። ከግማሽ ያነሰ ሊጥ ነው የምቀንሰው። እያዘጋጀሁትን የቡና ውህድ ወደ ሊጡ አስገባና አቀላቅላቸዋለሁ ሙሉ ለሙሉ እስኪዋሃዱልኝ ድረስ። የማበስልበት እቃ እንዳይዝብኝ ከስር ወረቀት አድርጌበታለሁ። ዙሪያውን ደግሞ የዘይት ስፕሬ አድርጌበታለሁ። ሊጦቹን አዘጋጅቻለሁ። ከሊጦቹ በመጀመሪያ ከነጩ 1 ሾርባ ማንኪያ አደርጋለሁ። ከዛም ከቡናው 1 ሾርባ ማንኪያ። በዚህ መልኩ 1 ከነጭ 1 ከቡናው እያደረኩኝ
እስከ መጨረሻ ይሄዳለው። እኔ በመጀመሪያ ሊጡን ሳስቀምጥ ሰፋ አድርጌዋለሁ። እናንተ ግን አነስም ማድረግ ትችላላችሁ። ሊጡን ሁለቱንም በድስት ውስጥ አድርጌ ጨርሻለሁ። በስቴክኒ ከላይ ዲዛይን ሰራለታለሁ። የቡናውን ኬክ ዲዛይን አድርጌ ጨርሻለሁ። ወደ ማብሰሉ ሄዳለሁ። ኬኩን ሳበስል እሳቱን ቀንስ አድርጌ ነው ያበሰልኩት። እሳቱን ከፍ ካደረግነው ኬካችን ስለሚያር እሳቱን ቀንስ አድርገን ለአንድ ሰዓት እናበስለዋለን። የቡናው ኬክ ከአንድ ሰዓት በኋላ ይመስላል ቆንጆ ሆኖ ብስል ብሏል። ለቡና አፍቃሪዎች ሰርታችሁ ሞክሩት፣ በጣም ነው የምትወዱት። በተለይ ለቁርስ ከቡና ጋር ወይም ለመክሰስ በጣም ተመራጭ ነው። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። ይህን ይመስላል ምርጥና የሚጣፍጥ የቡና ዜብራ ኬክ አሰራር። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።